ከየት እንደምጀምር አላቅም። ዛሬ ትንሽ ጉንፋን ነገር አሞኛል፣ ግን ትዬ ማደር ስላልቻልኩኝ ነው። ትንሽ ተንፍሼ እንኳን እንድሻለኝ። ያቺ ምስኪን ሀገር ያልታደለች የእናት ጡት ነካሽ የሆኑት ዛሬ እንበትናታለን ብሎ ሲፎክሩ መስማቴ ስላሳዘነኝ ነው። የሚገርመው ከአርባ ዓመት በላይ ለማፍረስ ጫካ ገብቶ ነበር። ሰብስቦ የወጡትን ልጆች በትነው እነሱ ግን ወደ አሜሪካና ለንደን ገብቶ ዛሬም እዛ ሆነው ቡራከረዩ ይውላሉ። ሰሞኑን ስመለከተው ብዙ ሰው ተናዶ መልስ አይቻለሁ። ብዙ ሰውም የተለያየ አስተያየት ሰጥቷል። በተለይም የኦሮሞ ሕዝብ በማይመለከተው ጉዳይ ውስጥ ከተን ስንወቅስ ነው ብዙዎቻችንን ለማየት የቻልኩት። ያ ሕዝብ ግን ያልታደለ ሕዝብ ነው። ምክንያቱም መጀመሪያም ጫካ ሲገቡ ሕዝቡን አማክረው አይደለም። ከገቡም በኋላ ከነበረው ጭቆና አንጻር ተነስቶ ህዝቡ ደግፏቸዋል በከፊል፣ እኔንና መሰሎችን ሳይጨምር ማለት ነው። እንደዚያም ሆኖ ግን ለህዝብ አመራር መስጠት የሚችል ብቃት ስለሌላቸው በ83 የመንግስት ለውጥ ሲደረግ ህወሓትን አጅበው አዲስ አበባ ካደረሱ በኋላ የኦነግ መሪዎች ያን ምስኪን እነሱን የተከተለውን ወጣት እሳት ውስጥ ማግደው፣ እነሱ ግን በፓስፖርት ወደ መጡበት ተመልሰዋል። ያኔ አቶ ሌንጮ ለታ ለእጩነት ቅረብ ተብሎ ሲጠቆም አልተዘጋጀውም ነበር ያለው። ማለትም ለመምራት አልተዘጋጀውም ነበር ያለው። ጫካ የገቡት ለካ ሳይዘጋጁ ነበረ። ምክንያቱም ለመምራት ብቃት ስላልነበራቸው ነው አልተዘጋጀውም ያሉት። ዛሬ ምናልባት ወደ አእምሮች ተመልሰው እነሱ እንኳን የኦሮሞ ህዝብ መገንጠል የሚል ጥያቄ ስለማይጠቅመን እኛ ግንድ ነንና ከሌላው ኢትዮጵያ ህዝብ ጋር እንኖራለን ብሎ ሀሳባቸውን ስለውጡ ከእነሱ ያፈነገጡት አንደኛው በሰውነት የጎዘፉ ወዳቸው ወጣ ያለ ነገር ግን በአእምሯቸው በጣም የዘቀጡ አዝናለሁ። እንደዚህ ስል በዚህ እድሜያቸው እንዲህ መባል አልነበረባቸውም። ግን ሰውን በእድሜና በውፍረት አይቶ ማክበር ስለማይቻል ነው። ምክንያቱም ሰውን እንድከበር የሚያደርገው ተግባሩ ስራው ነው። በአንድ ቀን ተነስቶ ለንደን ቁጭ ብሎ ብቻ ኢትዮጵያ ማፍረስ እንደማይቻል ልቦናቸው ያውቃል። ግን እንዲህ አሉ ተብለው ያው አጨብጫቢ አይጠፋምና ስትጨበጭበላቸው ደስ እንዳላቸው ሁሉ ያለት ምናልባት እንቅልፍ ተኝቶ አድረው ሊሆን ይችላል። አእምሮ ካላቸው ግን ታሞ ማደር ነበረባቸው። እሳቸው የምለው በእድሜ ትልቅ ሰው ስለሆኑ ብዬ ነው። በባህላችን ትልቅ ሰው ይከበራል። በእድሜ ከፍ ያለ ሰው ማለት ነው፣ ታላቅ የሆነ ሰው። በአስተሳሰብ ግን ከሁሉም በጣም ያነሱ ሰው ናቸው። ነገር ግን በግልጽ መናገር የሚፈልገውና ሁሉም ሰው ሊገነዘብ የሚችለው አንድ ነገር አለ። እነኚህ ሰዎች በኦሮሞ ልጅ ወይም ወጣቶች ደም የሚነግዱ ልጆቻቸውን ውጭ ሀገር እያስተማሩ የሌላውን ልጅ የሚማግዱ ሰዎች መሆናቸውን ዛሬ ሳይሆን በ1983ቱ ኢትዮጵያ ገብተው ለአንድ ዓመት ከቆዩ በኋላ ሜዳ ላይ በትነው ከወጡ ቀን ጀምሮ ለምን እንደሆነ እንጂ የኦሮሞ ሕዝብ ለምን እንደሚከተላቸው ወይም ለምን እንደሚያዳምጣቸው ራሱ ግራ ነው የሚገባኝ። የኦሮሞ ልጆችማ እነ በቀለ ገርባ
በአገር ቤት እየተሰቃዩ ነው ያሉት ለዛ ህዝብ ብለው። የኦሮሞ ህዝብ ግንድ ነው፣ እንዴት ነው ስለ መገንጠል የሚያወራ ብለው እዛ ሆኖ እየተፋለሙ ያሉት ህዝብ ትልቅ ቦታ ሰጥተው ነገ ዲሞክራሲያዊት ኢትዮጵያ እነሱ እንደሚሉት ትበትናለች ብለ ጥርጣሬ ስለሌለኝ ነው። ትበትናለች የሚል ስጋትም የለኝም። አንደኛ ኢትዮጵያ የእግዚአብሔር ሀገር ነች፣ በክርስቲያኑም በሙስሊሙ። ስለዚህ በምንም አይነት ኃይል ኢትዮጵያ ማፍረስ አይቻልም። እስራኤል እኮ ስንት ዓመት ተበትነው ጠፍተው ይኖሩ ህዝብ ወይናቸው ተመልሶ ዛሬ ዙሪያውን የከበቡ አረቦች ምንም ሊያደርጓት ያልቻሉት የቃል ኪዳን ሀገር ነች። ኢትዮጵያም እንደዚያው ነች። ይሄ እኔ ስላልኩ ሳይሆን ቀድሞም የተባለ እየሆነም ያለው እናያለን። የኢትዮጵያ ጠላቶች ሁሉ እየጠፉ ናቸው። ኢትዮጵያን ለማጥፋት የተሰለፉት ሁሉ እየጠፉ ናቸው። ይልቅስ ሳይጠፉ ብመለሱ ይቻላል። ኢትዮጵያን ማፈራረስ ሳይሆን ከኢትዮጵያ መፈራረስ በፊት እንደሚፈራርሱ ማወቅ አለባቸው። አንድ ነገር የምናገረው ግን እነኚህ ሰዎች የማፍረስ እንጂ የመገንባት ችሎታ የሌላቸው መሆናቸውን ብቻ ነው ላሰምርበት የፈለገው። የማስተዳደር ችሎታ ስለሌላቸው፣ ህዝብን ማምራት አቅም ስለሌላቸው በልቶ ማደር ብቻ ነው አእምሯቸውና ሆዳቸው የሚያስበው። ያን ግዙፍ ህዝብ በህዝብ ዘንድ በሌሎች ሰዎች ወይም ህብረተሰብ ዘንድ እንድናቅ ለማድረግ የተሰለፉ ሌላ ተልዕኮ ካላቸው በስተቀር ሌላ የመምራት ብቃት እንደሌላቸው 100% አረጋግጠውልናል። አሁን ኦሮሚያን ለመገንባት ነው። ኦሮሚያ ያለችው ኢትዮጵያ ውስጥ ነች። ኢትዮጵያን ካፈረሱ እኮ ኦሮሚያ ፈርሳለች። እንዴት ይህን እንኳን ይገነዘቡ? የቱን ነው ለይተው የሚገነቡት? የትኛውን ነው የሚያፈርሱት? ሰው ከችሎታ በላይ ማድረግ አይችልም። መናገር የሚችለው የችሎታውን ያህል ነው። ለምሳሌ ማራት እና እናቴ ስትናገር ገዴ ፍረሲን ተይኔ ትላለች። ምናልባት በኦሮምኛ ገዴ ማለት በአንድ በኩል ፈሪ ነው፣ በሌላ በኩል ደግሞ ቡሽቲ ማለት ነው። እንደዚህ አይነት ሰው ዘመድ አይሆን ማለት ነው። ስለዚህ በጣም ነው የምናፍረው እኛ የኦሮሞ ልጆች። አቡነ ጴጥሮስ በጣሊያን ጥይት ተመተው ተደብድበው የሞቱት ያኔ አልሞቱም፣ በእውነት የሞቱት ዛሬ ነው። እና አብዲሳ አጋ ዛሬ ነው ክብራቸው ዝቅ ያለው። በህይወት ስላሉ በአጋጣሚ ምስክር ሊሆኑ ይችላሉ። እነ ጀነራል ጃገማ ኬሎ ዛሬ ነው በጣም አንገታቸውን የሚደፉት። በጣም አሳፋሪዎች ናቸው። ለኦሮሞ ህዝብ እንኳን ክብር የሌላቸው ይሄንን ህዝብ እንመራለን ይላሉ። አንደኛ መጀመሪያውኑስ ማን መርጧቸው ነው እንዲመሩን? ስንት የመሩን ሰዎች እኮ አሉ። ኦሮሞ ህዝብ እኮ መምራት የሚችሉ ስንት ብቃት ያላቸው ሰዎች አሉ እኮ። ለንደን ተቀምጦ ኢትዮጵያን ለመበታተን ለማፍረስ ይፎክራል። አንድ ጀግና ትላንትና ሲናገር ሰምቻለሁ። መጀመሪያ ልጆችን ኦሮሞ አድርጋቸው ልጆችን ለማስተዳደር ሞክር ነው ያለው። እውነት ስለሚያውቀው ነው። እግዚአብሔር ይስጠው። እውነት በጣም ትልቅ ልጅ ነው። በእድሜ በጣም ታናሽም ነው፣ ትንሽ ልጅ ነው፣ ግን በሳል። ለአፍሪካ ዩኒየን ነው የምንታገለው። የራሱን ጊዜ በልቶ በእኛ ጊዜ ይጫወታል። ኢትዮጵያ አትበታተንም ብሏል። አዎ አትበታተንም። በእኛ አያቶቻችን፣ በቅድመ አያቶቻችን፣ በእኛም ደም ላይ የተገነባች ኢትዮጵያ አትበታተንም። ይህንን በእርግጠኝነት ልናገር እችላለሁ።
የማንም ማሰብ ያቆመ ሁሉ ተነስቶ ምናልባት በስብሰባ ላይ እንዲጨበጭብለት ለመናገር የፈክሮ እንጂ ኢትዮጵያ ስንት ጀግኖች አሏት ዛሬ። እንደዛውም ያን ኢትዮጵያ የምትባለው ነገር ያቆመው የኦሮሞ ህዝብ ደግሞ ራሱን አያዋርድም። ታሪክ ይወቅሰዋል። እንደኛ በየዱር ገደሉ የተሰዉት ጀግኖች ልጆቹን አጥንት የት አድርጎ? የትናንት ትዝታ እኮ ነው። ስለ አድዋ እንተው፣ የጣሊያን ወረራውን እንተው። በ1969 የሶማሊያ ወረራ እኮ የመከተው ከሌላው ኢትዮጵያዊ ጋር ሆነው የኦሮሞ ህዝብ ነው። ያኔ እኮ እነሱ ከዚህ አርባሬ ጋር ነበሩ የሽር ጉዳይ ነው ይሉ ነበሩ የነበሩት እኮ የዛሬ ኢትዮጵያ እናፈራርሳለን የሚሉ ሰዎች መቼ ተኝተው ያውቃሉ? ለማፍረስ ለምን መገንባት ስለማይችሉ ማፍረስ ነው የሚያስቡት። 24 ሰዓት ስለማፍረስ ነው የሚያወሩት። እሱንም ስላልቻሉበት እኮ ነው እስካሁን የቆዩት። እንኳን መገንባት መገንባት እኮ ችሎታ ይጠይቃል፣ እውቀት ይጠይቃል፣ ብቃት ይጠይቃል። ስለዚህ ብዙዎቻችሁ የተናደዳችሁ ወገኖች አትናደዱ። ሰው የችሎታውን ያህል ነው። ሰሬን ሀመ ቤቱ መነ ኤዲ ይላል። ውሻ የምታውቀውን ያህል ነው ቤት የምጠብቀው። በቃ ስለዚህ እነሱ የሚችሉት ይሄንን ነው። በቃ ማፍረስ ነው ችሎታቸው። ስለ ማፍረስ ነው ማውራት ያለባቸው። ስላወሩ እኛ እንናደድ። መገንባት ብቃት የላቸውም፣ እውቀቱም የላቸውም። ቢኖራቸውም በታላቁ የኦሮሚያ ሕዝብ ስም እንዲህ አይነት ወራዳ ወሬ ባላወሩ። ስለ መገንባት ስለ እድገት ነው። አገሮች እኮ አገር ለማስፋፋት ይወቅ ምኒልክ እኮ የሚወገዘው እኮ ግዛታቸውን እንዳያስፋፉት በኃይል። የእኛዎቹ ግን ጉደኞች ከሌላው ሕዝብ ተለይቼ ብቻዬን ልኑር፣ ስግብግብነት ማለት ነው፣ ሰልፍሽ የኦሮሞ ህዝብ ከሌላው ህዝብ ተለይቶ ምን አይነት ህይወት ሊኖር ነው እሱ የተመኙለት? እስቲ ኦሮሚያ የማታዋስ ነው የኢትዮጵያ ክልል አለ? እንደው ዝም ብሎ ተነስቶ ሌላውን አካባቢ አፈራርሶ ደቡቡን፣ ሶማሌውን፣ ጋምቤላውን፣ ቤኒሻንጉሉን፣ አማራውን በታት ነው። ኦሮሞ ግን እዛ መሀል ላይ ምንም ሳትነካ ትቀመጣለች በእነሱ ቤት። ይሄ ነው የነሱ ጭንቅላት። ምን ነው ምን ነው ያን ቀን ሞቶ በሆን ነው ሽማግሌ ይሻለው ነበረ። እስካሁን ተደብቆ እንደቆየ ተደብቆ ቢቆይ ኖሮ የማይረቡ መሆናቸውን የሚታወቁት እኮ የፈለጋችሁት የምኒልክ ቤተመንግስት ሂዱና ግቡ፣ እኛ አንገባም። ያሳፍራል። ምኒልክ ቤተ መንግስት እኮ ያለው ፍንፍኔ ነው፣ ወይም አዲስ አበባ እኮ ነው። ፍንፍኔ ደግሞ የእኛ መሬት ነው የሚሉ ሰዎች ሂዱና ግቡ ብሎ ሌሎቹ ይሰጣሉ ወደ ፍንፍኔ። እኛ አንገባም፣ ጫካ ነው የምንቆየው። ኧረ ተው፣ ኧረ አይፈሩ እባካችሁ። ምን ሆኑ? እኔ እኮ መማር እንዲህ ነው ማለት ነው። እኔ የተማረ ሰው እኮ ብዙ ብዙ ነገር ብዙ አስፍቶ የሚያይ ይመስለኛል። እኔ እኮ ቅርብ ጊዜ ኢትዮጵያ ሂጅ አይቻለሁ፣ ኦሮሚያ ክልል ሂጅ አለው ቤተሰቦቼ ጋር። ያ ህዝብ እኮ እነሱ የሚያናፍሱት ነገር እኮ በአእምሮውም እኮ የለም እኮ። ስንዘምር ስጨፍር የሚያድረው እኮ በአማርኛ ነው ኦሮሞ ክልል ውስጥ። እነሱ ለንደን ሆኖ ግን ያ ህዝብ ምንም አይነት ብቻ አይፈረድባቸውም። ከዛሬና 50 ዓመት በፊት ወጥተው ያን ህዝብ የት አቁና ነው የሚያወሩት? የዛሬ ወጣት ምን እንደሚያስብ የት አቁታል? ግን የማይረቡ ባይሆኑ ኖሮ ፌስቡክ ላይ ወጣቶች ምን እየተናገሩ እንዳለ ቢያዳምጡ እንኳን እዚህ ውቅሌት ውስጥ አይወርቁም ነበር። እስቲ አዳምጧቸው፣ በፌስቡክ ላይ የሚወጡት ወንዶችንም ሴቶችንም ስለ አንድነት ምን ጥቅም እንዳለስ እንዴት እንደሚያስረዷችሁ።
በሰው ልጅ ደም መነገድ አይበቃችሁም እንዴ? እንዴት ፍቅርን ትጥላላችሁ? አንድነት እኮ ፍቅር ነው። ሰይጣን ብቻ እኮ ነው አንድነትን የማይፈልጉ። ሰይጣን ነው እኮ ፍቅርን የማይፈልገው። ክርስቲያንም ሆኑ እስላም ወይንም ሌላ እምነትም አይኖራችሁ፣ በኦሮምኛው ዋቄፈቻም ሆኑ ግን እኮ አንድ እግዚአብሔር አለ፣ አንድ ፈጣሪ አለ ብሎ እኮ ኦሮሞ የሚያመልከው። ፈርሃ እግዚአብሔር እኮ አለው። በሰው ልጅ ደም እንዴት ትነግዳላችሁ? 40 ዓመት እኮ ተገበረ፣ ሞተ። ለውጥ አላመጣችሁም እናንተ እኮ። ሸሽታችሁ ወደ ለንደን ነው የተመለሳችሁት። አሜሪካ ነው እኮ፣ ኖርዌይ ነው እኮ የተመለሳችሁ የሄዳችሁት። አረ የኦነግ መሪዎች ራሳችሁን ቁጭ ብላችሁ ጠይቁ እስቲ። እውነት ለዛ ህዝብ ነው የምትቆረቆሩት ወይንስ አንድነት ስፈጠር ብቃት ስለሌለን ቦታ ስለማናገኝ ብላችሁ ስጋታችሁ ከሆነ ስለለፋችሁ አትሊስት ፍርፋሪ እንድታገኙ ይደረጋል። ለምን በዚህ አይነት ጭንቅላት ያን ግዙፍ የሆነውን ሀገር ያን ትልቅ የኦሮሞ ህዝብ እንድትመሩ እድሉም አይሰጣቸውም፣ ሊሰጣችሁም አይገባም። ለምን መገንባት ስለማይችሉ እንድታፈርሱን ስለማንፈቅድላችሁ። መገንባት የሚችሉት ይኸው ህይወታቸውን እስከ መክፈል ድረስ በእስር ቤት የተሰቃዩ ናቸው ያሉት። በአገር ቤት ውስጥ ወጣቶቹ ግንባራቸውን ለጥይት የሰጡ ነው ያሉት። ልብ ካላችሁ ያኔ ለምን በፓስፖርት ወጣችሁ ታዲያ? ወጣቶቹ እዚያ በረሃ ውስጥ ከታችሁ ወዴት ልትነዱን? ወዴት ልትወስዱ ፈልጋችሁ ነው? ከሌላው የኢትዮጵያ ህዝብ ለይታችሁን መምራት ስለማችሁ ወደ ገል ልታፈርሱን ነው? ኦሮሞ የምትባል ሀገር ወይም ኦሮሞ የሚባል ህዝብ እንዳይኖር ልታደርጉን ነው? እኛ እኮ ብቃት ያለው መሪ እኮ እየፈለግን ያለ ነው። በዘር የሚከፋፍለን በክልል የሚከፋፍለን የሚመታትለን ሳይሆን ፍቅርን መግቦን ፍቅርን አስተምሮን የምጥሉን እንኳን ካሉ እንዳይጥሉን እንዲያፈቅሩን አድርጎ የሚመራን መሪ ነው የምንፈልገው። ሀገር የሚበታትን መሪ ያሳፍራል። እጅግ በጣም ነው የምታሳፍሩት። አንዳንዴም ሰው የራሱን ዘር አይጠላም፣ አይጸየፍም። እኔ በኦሮሞነቴ እኮራለሁ፣ በኢትዮጵያዊነቴ እኮራለሁ። እናንተ በዛች ምድር ላይ በመፈጠራችሁ ግን አዝናለሁ በጣም። ዘመን ተለውጦ ትናንትና የተፈጠሩት ወጣት ልጆች ስለ አፍሪካ አንድነት፣ ስለ አፍሪካ ውህደት ሲያስቡ እናንተ ኢትዮጵያን ያስተማረቻችሁን ልትፈረሳሱ አፍርሳችሁ ኦሮሚያ ሷ ላይ ልትገነቡ ትፈልጋላችሁ። እናንተው ፍረሱ እንጂ ኢትዮጵያ አትፈርስም። ዳሩ ምን ታደረጉ? ቢያንስ ሌላው እዛ ስሞት እናንተ የተመራችሁ ውጭ ሀገር የወጣችሁ ግማሹ ዶክተር ግማሹ ፕሮፌሰር ተብላችኋል። ለዛ ህዝብ ግን የማይጠቅም ዶክትሬት የማይጠቅም ፕሮፌሰርነት። ህዝቡ እዛ እያለቀ ነው፣ ስለ ደሙ በየቀኑ እየፈሰሰ ነው። እናንተ እዚህ በማይመለከታቸው ባልተወከላችሁበት ህግ ታረቁልናላችሁ። ያውም ገና ለገና ምንም ሳይጨበጥ የኦሮሞ መሬት አይሸጥም። ምክንያቱም ሌሎች ብሔረሰቦች በኦሮሚያ ክልል ውስጥ የሚኖሩ ሰዎች መሬት አግኝቶ መሬት ይሸጣሉ በሚል ገና በስግብግብነት ይህን የምታስቡ ምሁራኖች ልታፍሩ ይገባል። ያን ምስኪን ህዝብ አታሰድቡ። ያኔ የኦሮሞ ህዝብ ኩሩ ህዝብ አታሰድቡ እባካችሁ። ከማን ህዝብ ጋር በሰላም የሚኖረው ነው የኦሮሞ ህዝብ አታሰድቡ። አታሳፍሩን። ምክንያቱም አንዳንዱ ያልገባው እነኚህ ኦሮሞዎች እነኚህ ጋሎች እያለ መልእክት ስልክ አይቻለሁ። እኔ ኦሮሞም ተባልኩ ገላት ጋላም ተባልኩ አላፍርበትም። ምናልባት የጋላን ትርጉም በደምብ ስለማታውቁ ነው። ወንድሜ መስፍን በጣም አብራርቷል። ብዙ ትርጉም አለው። ጋላ ማለት ሰፊ ወንዝ ነው ብሏቸዋል።
ስንቅ ማለትም ነው። ይህንን ሰፋ አድርጋችሁ ማየት ትችላላችሁ፣ ጎግለት ማድረግ ትችላላችሁ ትርጉሙ። ከዛ ውጭ ደግሞ በሰለጠኑት ሀገር በዴንማርክ የንጉሱ ሚስት ወይም ንግስትቷ ለእራት ግብዣ የምትለብሰው ልብስ ጋላ ድሬስ ነው የሚባለው። አንብቡ እስቲ። ስለዚህ የሚያስነውር ስም ቢሆን ኖሮ የዴንማርኳ ንግስት ለብሳ ባልሄደች ነበረ የእራት ልብሷን። ስለዚህ እባካችሁ በማናውቀው ነገር ገብታችሁ አትደናቀሩ፣ ሌላውን ሰው አታደናቅሩ። በሶማሊያ ጦርነት የኢትዮጵያን ያኮራው ጀግና አሊ በርኬ ይህን ሲሰማ ያፍራል። ጀግናው ሁሴን ጎበና ከደሎ መና መጥቶ በሶማሌ ጦርነት ትልቅ ጀብድ የፈጸመው የኦሮሞ ልጅ አንገቱን ይደፋል። በጣም ነው የማዝነው። ያ ኩሩ የኦሮሞ ሕዝብ በእናንተ ሲሰደብ በመስማት ያዝኛለሁ። ግን ምን ጆሮ አላችሁ? በልቶ ለማደር ብቻ የተፈጠራችሁ አርቆ ማሰብ የማትችሉ አዝናለሁ ይህን ስል። ምክንያቱም ሰው አገር ለመገንባት ነው ቀን ከሌት የሚሮጠው የሚደክመው፣ እናንተ ግን ለማፍረስ አፍ ሞልታችሁ በመናገራችሁ ራሱ አዝኜባችኋለሁ። በዛም መጣችሁ በዚህም ሄዳችሁ ኢትዮጵያ በምንም ተአምር አትፈርስም። የቃል ኪዳን ሀገር ስለሆነች አትፈርስም። ይልቅስ እናንተ ትፈርሳላችሁ፣ ኦልሬዲ ፈርሳችኋል። አንድ ቋንቋ መናገር ያልቻላችሁ ሰዎች ስለ ኢትዮጵያ መፍረስ ታወራላችሁ። ያ ትንሽ ልጅ እኮ ፈይሳ ሌሊሳ እኮ መክሯችኋል። የሚገባችሁ ቢሆን ኖሮ ያገኘው ሜዳሊያ እኮ ለማስታወሻ ለመታሰቢያ እንዲሆን ኦሮሚያ ነፃ ስትወጣ ከማለት ከወያኔ አገዛዝ ነፃ ወጣ ራሷን ከሌሎች ብሔረሰቦች ጋር ሆና በፌዴራል ኢትዮጵያ ውስጥ ያለምንም የበላይ ተቆጣጣሪነት ራሳቸውን ማስተዳደር ስትችሉ በምታደርጉት ሙዚየም ውስጥ እንድቀመጥ ብሏል። አንድ ስትሆኑ፣ አንድ ካልሆናችሁ ግን ወስዳለሁ ነው ያላችሁ። ትላንትና የተፈጠረ የ26 ዓመት ልጅ የእናንተ የልጅ ልጅ መሆን የሚችለው ልጅ ስለዚህ ሲሰብክ በዓለም ላይ የዞረ እየሰበከ ነው፣ እያስተማረ ነው። የሚገባችሁ በሆነ ሮሱ ነበር ማዳመጥ የነበረባችሁ። ኢትዮጵያ ውስጥ እየሆነ ያለውን በደል ነው ያጋለጠው። እናንተ ግን እሱ የለፋላትን ሀገር ታፈርሳላችሁ እና በብቅላ ያስጠራዋትን ሀገር ልታፈርሱ ነው እናንተ። በሌላ ጊዜ በሰፊው የኦሮሞ ልጆችን ጀግኖችን አንስቼ በሰፊው እንነጋገርበታለን። ለዛሬ ግን ጉንፋን እያመመ ይሄን ነገር ያቀረብኩት እንቅልፍ መተኛ ስላልቻልኩ ነው። እጅግ በጣም አሳፋሪዎች ናቸው። 24 ሰዓት ሙሉ 40 ዓመት ሙሉ ስለ መልእክት ታወራላችሁ። አጼ ምኒልክ እንዲያርጎን እንዲያርጎን እንዲያርጎን። እስቲ እናንተ ምን ሰራችሁ? እስቲ የተሻለ ነገር ሰርታችሁ እኮ እናንተ እንደዚህ ታደርጉን ነበረ፣ እኛን የተሻለ ህዝቦ ነው የሚላችሁ አድርጉ። እስቲ አማራውን ለመውቀስ እኮ አማራ የሰራውን በደል ኖ እንዲህ መሆን አልነበረበትም፣ እንዲህ ነው መሆን የነበረበት ብላችሁ አስተካክሉ። እስቲ እውነት የተሻላችሁ ሰዎች ከሆናችሁ ህዝባችሁን ለጥላ አሳልፋችሁ የምትሉ ህዝቦች እንዴት ስለማፍረስ ታወራላችሁ? ዛሬ መጀመሪያው ነው። የት አላችሁና ነው እናንተ አገር የምታፈርሱት? የፈረሰ ነገር አይደል እንዴ? ፈርሳችኋል ራሳችሁ እኮ። በእውነት ስሜታዊ ነው የምታደርጉት።
እድሉ ኖሮኝ እዛ ቦታ በተገኘው ደስ ላይ ነበር። ግን ምን አደርጋለሁ፣ አለመታደል። ስንት ሰው አንገቱን በደፋ ዛሬ ከኔው ጋር። የማትሰሩትን ግን በመናገራችሁ ብቻ የሚያሳፍር ስራ በመስራታችሁ ስንት የኦሮሞ ልጆች አንገታቸውን ደፍተዋል። አውቃለሁ እንደማታደርጉ፣ ችሎታውን ብቃቱም ስለሌላችሁ አታደርጉም፣ ማድረግ ስለማትችሉ። ደግሞ ልጆች አሏት ኢትዮጵያ። ዘረኝነት፣ ጎሰኝነት፣ ጠባብነት የዝቃጮች የትንንሾች አመለካከት ነው። እንዴት የኦሮሞ ሕዝብን ትንሽ ለማድረግ ትጥራላችሁ? ያን ሰፊ ሕዝብ ያን ብዙሃን ኢትዮጵያን ሞልቶ ያለው ኢትዮጵያን ለዛሬ ያቆየ ከሌሎች ብሔረሰቦች ጋር ሆኖ ያን ህዝብ እንዴት ብትንቁት ነው? ስለዚህ እድሜ ልካችሁን ስትመኙ ትኖራላችሁ እንጂ የኦሮሞ ህዝብንም አትመሩ፣ ኢትዮጵያንም አታፈራርሱ። ቀድማችሁ እናንተ ትፈርሳላችሁ። ምናልባት ወንድሜ መስፍን በአጋጣሚ ይህንን መልእክቴን የምትሰማ ከሆነ በዚህ ጉዳይ ላይ እድሉ ካለ ፕሮግራም አሬንጅ አድርገ እኔም ብሳተፍና አስተያየቴን ከአንተ ጋር ብጋራ ደስ ይለኛል። እኛ ኢትዮጵያኖች፣ እኛ የኦሮሞ ልጆች ኢትዮጵያዊ የሆን በጋራ ሆነን እነኚህን አፍራሽ ዓላማ ይዘው የተነሱትን ልንዋጋቸው ይገባል። በወሬ ሳይሆን በተግባርም እነኚህ ከፋፋዮች ናቸው። ነገ አደጋ አለው፣ ብዙ ነገር አለ። እኛ በመሀላችን አውርተን ችግር ማምጣቱ እንደነሱ መሆን ነው። መቶ ዓመት ሙሉ ስለ ምኒልክ ሲያወሩን እኛ የቅርብ ጊዜ እንኳን ረስተን አይደለም። በ69 ወገኖቻችን ላይ የደረሰውን በደል እናውቃለን። እሱ ሌላ ጊዜ እንመለስበታለን። ለአሁኑ ግን የሰራችሁትን በደል እንኳን ዝም ብለን አልፈን ነው። በተለይ በተለይ በምስራቁ ክልል እና በደቡብ አካባቢ የነበርን በሶማሊያ ጦርነት የደረሰብን በደል አለ። ዘር፣ ሃይማኖት፣ እምነት ብዙ በደል አድርሶብናል። ያን ያደረገው እነማን እንደሆነ እናውቃለን። እሱም ማንሳቱ ዛሬ እንደናንተ መሆን ነው፣ እንደናንተ ደካማ መሆን ነው። በቀል አናነሳም። ያለፈው ስህተት ተሰርቷል። በስህተትነቱ ተቀብለን ታሪክ ነው እና ለታሪክ ጥለን እናልፋለን። ስለዚህ ኢትዮጵያን ለማፍረስ የተዘጋጃችሁ ሰዎች ኢትዮጵያን በእግራችሁ ሳትረግጡ እናንተው ትፈርሳላችሁ። ኢትዮጵያ አትፈርስም። ኢትዮጵያ በልጆቿ ደምና አጥንት ተገንብታለች። ዛሬም በኢትዮጵያ በልጆቿ ደምና አጥንት ተከብራ ትኖራለች። አንድነት ኃይል ነው። ይህን እንዳትሳሳቱ። አንድነት ኃይል መሆኑን በሶማሊያ ጦርነት በተግባር አይተነዋል። ከገበሬው የተውጣጣው ሰራዊት፣ ከፋብሪካው የተውጣጣው ከመደበኛው ሰራዊት ጋር ሆኖ ኢትዮጵያን አስከብረዋል። ደማቸውን አጥንታቸውን ከስክሰው ያኔ እናንተ ግን ልታፈርሱ ስትሯሯጡ ነበር። አልተሳካላችሁም። ሸሽታችሁ ይኸው አሜሪካ ቁጭ ብላችሁ ዛሬም ስለ ማፍረስ ታወራላችሁ። ኢትዮጵያ አትፈርስም። እናንተ ግን ትፈርሳላችሁ። ለኢትዮጵያ ክፉ የሚያስቡት ሁሉ እግዚአብሔር ያፈርሳቸዋል። 100% አምንበታለሁ በዚህ ጉዳይ። ከዚህ ውጪ ሌላውን በሌላ ጊዜ እንመለስበታለን። ማንኛውም ኢትዮጵያዊ በዚህ ላይ አስተያየት ሲሰጡ
ምስኪኑንና በጉዳዩ ውስጥ እጁ የሌለበትን የኦሮሞ ህዝብ አትሳደቡ። ለነፃነቱ የተፋለመ ነው ያለው። በማርነት አልገዛም ብሎ ነው ያለው። የሌላውን ሰው መብት አልነካም። እነኚህ በውጭ ተቀምጠው በሱ ደም የሚነግዱ ሰዎችን ሰምታችሁ የኦሮሞን ህዝብ ግን አትሳደቡ። እኔ ስድብ የትልቅነት መለካ አይደለም። እነኚህ ግን የተሰደቡት በሰሩት ስራ ነው፣ ቃሉ ነው እንድሰደቡ ያደረጋቸው። ግለሰቦችን ነው የሰደብ ነው፣ ወይም ይሄን የተናገረውን ሆዳም ሰው ነው የሰደብ ነው ወይም የሰደብኩት። ከዛ ውጪ የሌላውን ብሔረሰብ ማንኛውም መሰደብ የለበትም። ማንኛውም ደቡቡ የደቡብ ህዝብ ዛሬ የሚሰደብበት ምክንያት የለማ። ምክንያቱም ኃይለማርያም ደሳለኝ ጠቅላይ ሚኒስትር ስለሆነ ወንበር ላይ ተቀምጧል። ስራው እሱ አይደለም የሚሰራው። ታዛ አይነው ተስፎ ሲጠራ ያነባል። ይህን ሰው በማየት ደቡቡን መስደብ እውቀት አይደለም። እነዚህ ሆዳሞች ይህንን ተናገሩ ተብሎ ኦሮሞ ህዝብ መሰደቅ የለበትም። ጥቂት የትግራይ ልጆች አፍነው 50 ዓመት ሙሉ ስለ ክፋት አማራን ጠላትህ ነው ኦርቶዶክስ መጥፋት አለበት ብሎ ሲሰብኩ የነበሩትን ሰዎች ለምን አዳመጣችሁ? ለምን እንደዚህ ያደርጋችሁ ብሎ በመልሶ ላይ መፍረድና መስደብ ተገቢ አይደለም። ተሰራርበን ኢትዮጵያ መገንባት አንችልም። ተከባብረን ተፋቅረን ተነጋግረን በጋራ የጋራ የሆነችውን ኢትዮጵያን ልንገነባ ይገባል። ድሮም ተገንብታለች። በየዘመናቱ አዲስቷ ኢትዮጵያ አዲስቷ ኢትዮጵያ እየተባለ ነበር። ኢትዮጵያ አዲስ ነች። አሮጌዎቹ እኛ ነን። አስተሳሰባችን ያልታደሰ የዛሬ 40 ዓመት ይዘው ያሉትን አቋም ዛሬም ያለወጡ ከጊዜ ጋር መራመድ የማይችሉ መሪዎች ናቸው እንጂ ኢትዮጵያማ አዲስ ነች ሁሌም። ኢትዮጵያ አታረጅም። የሚያረጁት ሰዎች ናቸው። የዘቀጠ አመለካከት ያላቸው ሰዎች ናቸው። ኢትዮጵያ ምን አረገችን? ሁሉም ለኢትዮጵያ ምን ሰራው አይደለም እያለ ያለው፣ ምን ሰራችልን ነው። እየበሉ እየጠጡ እየተማሩ በሌላ ጥቅም እያስተማረቻቸው ግን መልሶ እሷን ሊያፈራርሶ ይሞክራሉ፣ ይመኛሉ። መሞከር ሳይሆን ይመኛሉ። ያ የህልም እንጀራ ነው፣ አታገኙ። ስማቸው ከሰሞኑ በእሳትና በቪዥን ኢትዮጵያ ፕሮግራም ላይ የተናገሩትን ታላላቅ ሰዎችን አዳምጧቸው። የደቡብ ተወካይ የተናገሩትን፣ የኦሮሞንና ሙስሊሙ ወክሎ የተናገሩትን ትልቅ አባባል፣ ትልቅ ትምህርት የሰጡትን እነሱ ሁኔታ አድርጋችሁ ነው ኦሮሞን እንዳለ የምትሳደቡት። ትልቆቹን ተዎችና አሁን በፌስቡክ ላይ የጮሁ ያሉት ልጆችን የት አድርጋችሁ የት ጥለዋቻቸው ነው ሌሎቻዊ ተነስታቸው ኦሮሞን የምትሳደቡት? እነዚህ ልጆች ቀን ሌሊት እኮ እንቅልፋቸው ቁጭ ብለው እኮ በፌስቡክ ላይ ይህንን ደደብ የሆነ ጭንቅላታቸውን እንዲለውጡ በእነሱም ሰዎች እንዳይመሩ ቀን ከሌሊት እየለፉ ነው ያቸሉት። እነዚህ ሰዎች ይህ ልታደርጓቸው ነው የምትሳደቡት ኦሮሞን? በጥቂት ምሁር ነኝ ባዮች ግን የምሁርነት ስራ የማይሰሩ ለሆዳቸው ብቻ ያደሩ የኦሮሞን ሕዝብ የልብ ትርታ ማዳመጥ የማይችሉ ወይም ያላዳመጡ አሳፋሪዎች የምናገሩትን የሚጽፉትን አይታችሁ ያን ክቡር የሆነ የኦሮሞ ሕዝብ አትሳደቡ። ለዛሬ ምናልባት እንቅልፌን እንድተኛ ይህን አልተንፍሻለሁ። ሌላውን ግን በሌላ ጊዜ በሰፊው እንመለስበታለን። በጣም ነው የማዝነው። አላስፈላጊ ቃላቶችን ተጠቅሜ ሊሆን ይችላል። ተመልካቾች ከስሜታዊነት ለመውጣት ጥረት አድርጌያለሁ፣ ግን ንግግራቸው ትንሽ ስሜታዊ እንዲሆን ስለሚያደርግ አላስፈላጊ ቃል ተናግሬ ከሆነ ይቅርታ እንዲደረግልኝ እጠይቃለሁ። በተረፈ ብዙ ሺዎች ሳንሆን ሚሊዮኖች ኦሮሞዎች ግን ውዷን ኢትዮጵያን የምናፈቅር በሚሊዮን የምንቆጠር ልጆች እንዳሉ እንድትገነዘቡ እንፈልጋለን።
ከሌላ ብርሰብ ጋር ሳይሆን ያኔ ከኛ ጋር ነው ጦርነት የሚቀጥለው። ለኢትዮጵያ ክብር ድሮም እንደተደረገ ሁሉ አሁንም መስዋዕትነት ተከፈልላታል። ኢትዮጵያ አትበታተንም። ኢትዮጵያ አትፈራርስም። ሊያፈራርሷት ሊሞክሩ የተነሱት አፍራሾች ግን ይፈራርሳሉ። ድል ለኢትዮጵያ ሕዝብ። አንድነት ኃይል ነው። በፍቅር በአንድነት የከበረች ለሁሉም እኩል የሆነች ኢትዮጵያ እንድትመሰረት ቀን ከሌት እንጥራለን፣ እንሰራለን፣ ደግሞ እናሸንፋለን። እግዚአብሔር ኢትዮጵያን ይባርካት፣ ይጠብቃት። ቴንክ ዩ።